ሰላም የኬቱ ቤተሰቦች እንኳን ወደ ቻናላችን በሰላም መጣችሁ እንደሚታወቀው በዩቲዩብ ቻናላችን ላይ ኢንግሊሽ ፉል ኮርስ ፎር ቢግነርስ ብለን ቢግነሮችን ታሳቢ ያደረገ ሙሉ የእንግሊዝኛ ኮርስ አዘጋጅተን ለእናንተ መልቀቅ መጀመራችን የሚታወስ ነው ይሄ ኢንግሊሽ ፉል ኮርስ ለቢግነሮች በጣም ጠቃሚና በጣም አስፈላጊ ነው ብለን እናምናለን በመሆኑም ስኬታማ የሆነ የመማር ማስተማር ዘዴ ለመፍጠር ያህል እናንተም ደግሞ ይሄንን ኢንግሊሽ ፉል ኮርስ ተከታተላችሁ ፋይናሊ የሆን ነገር አቺቭ ማድረግ እንድትችሉ የዚህን ኢንግሊሽ ፉል ኮርስ አላማ በስርዓት እንድትረዱ ትፈልጋለሁ ከዛ ባ ማስከተል ደግሞ ይሄ ኢንግሊሽ ፉል ኮርስ ምን ምን ትምህርቶችን አካቷል የሚለውን በሰፊው እናያለን በዛሬው ቪዲዮችን ላይ አብራችሁን ቆዩ ናነት ከምን ልጀምርላችሁ ይሄ ኢንግሊሽ ፉል ኮርስ በምን መልኩ ተዘጋጀ የሚለውን ለማየት ያህል መጀመሪያ ላይ እንግሊዘኛን ዩቲብ ላይ ለማስተማር ከማሰቤ በፊት ብዙ የዝግጅት ስራዎችን ሰርቻለው ከነዛም ውስጥ በሀገር ውስጥም የሚገኙ በውጭ ሀገርም የሚገኙ የተለያዩ ዩቲብ ቻናሎችን እንግሊዘኛ ትምህርት የሚሰጡ ዩቱብ ቻናሎችን በጣም ሪፈር ለማድረግ ሞክር ያለው ብዙ ጥሩ ነገሮችን ወስጅ ያለው በዛው ምልክ ደግሞ መወገድ አለባቸው ብዬ የማሰባቸውን ደግሞ መጥፎ ጎኖችን ኢራዲኬት አድርግ ያለው እነዚህ ለእናንተ ሜንሽን ማድረግ ይጠቅማቸዋል ብዬ ስላሰብኩ ነው ለምሳሌ በእኔ እምነት ያየዋቸው ችግሮች ምን ምንድን ናቸው አንዳንድ ዩቲብ ቻናሎች ዛሬ ይሄን ሳምንት ላይ ለምሳሌ ስለ ሲምፕል ፓስት የሆነ ቪዲዮ ይሰራሉ ኔክስት ዊክ ደግሞ ሲምፕል ፓስት ማለት እንግዲህ ቴንስ ውስጥ የሚገኝ አንድ የትምህርት ክፍል ነው አይደለም ኔክስት ዊክ ደግሞ ለምሳሌ ስለ ፕሪፖዚሽን የሆነ ቪዲዮ ሊሰሩ ይችላሉ ቀጣይ ላይ ደግሞ እንደዚህ ኢራን እንደሚሆኑ ቶፒኮች እያነሱ ቪዲዎችን ተደራሽ ያደርጋሉ አሁን ይሄ እኔ እንደ ትልቅ ጉዳት እማየው አንድን ተማሪ በትክክለኛ ፓዝ ውስጥ አይወስዶ ለምሳሌ ቀላል ምሳሌ እንስጥ እኔ ሲቪል ኢንጂነሪንግ ግራጁዌት ነኝ ያደረኩት ከዩኒቨርሲቲ ዩኒቨርሲቲ ላይ በነበረኝ አምስት ዓመት ቆይታ ውስጥ የተለያዩ ኮርሶችን ወስጃለሁ ለምሳሌ ሶስተኛ ዓመት ላይ ሬንፎርስድ ኮንክሪት የሚባል ትምህርት ወስጃለሁ ያንን ሬንፎርስድ ኮንክሪት ስትራክቸር መወሰድ ያለበት ለምሳሌ ሰርዲል ላይ ነው ምክንያቱም ከሱ በፊት ተምሬ መምጣት ያለብኝ ትምህርቶች ነበሩ ምን ይባላሉ እነዛ ትምህርቶች ፕሪ ሪኩዌስት ይባላሉ አምሹር ዩኒቨርሲቲ ላይ ያለውን አሰራር ታውቁታላችሁ ብያስባለሁ እነዛ ፕሪ ሪኩዌስቶች ነው የሚጠቅሙኝ ይሄንን ሪንፎርስድ ኮንክሪት የሚባለው ሰርዲ ላይ ኢሞስ ትምህርት ግራንድ አልጋባ ቀደም ማወቅ ያለብኝ ቤዚክ ትምህርቶች ናቸው ወደ እንግሊዘኛው ደግሞ ስናመጣው ስለ ሲምፕል ፓስት ለመማር ከማሰባችን በፊት ቀድመን ተምረን መገኘት ያለብን ትምህርቶች ይኖራሉ ማለት ነው ስለዚህ ሁሉንም በኦርደር ነው መማር ያለባችሁ ዛሬ ተነስታችሁ ስለ ቴንስ ለመማር ማሰብ የለባችሁ እሱ ምን ይፈጥርባችኋል ፍራስትሬሽን ይፈጥርባችኋል ተስፋ መቁረጥ ዘላችሁ ስለ ቴንስ ለመማር በምታስቡ ጊዜ ቴንስ በቀላሉ ላትረዱ ትችላላችሁ በዚህ ጊዜ እኔ እንግሊዘኛ አይገባኝም። ሲምፕል ፕረዘንት ሲምፕል ፓስት ምናምን የሚባሉ ነገሮች ለእኔ የሚገቡኝ የትምህርት ክፍሎች አይደሉም ብላችሁ የጀመራችሁትን መጽሐፍ መዝጋት ትገባላችሁ ማለት ነው እሱ ትክክለኛ መንገድ አይደለም ይሄን ችግራችሁን በዋናነት ይሄ እንግሊሽ ፉል ኮርስ ይቀርፈዋል ብዬ አምናለሁ ስለዚህ ይሄንን ኢንግሊሽ ፉል ኮርስ በትዕግስት ስቲክ አድርጋችሁ መከታተል ያለባችሁ እናም ይሄን ኢንግሊሽ ፉል ኮርስ በምን መልኩ ከሄድ ጀምረው ወዴት ሄዱ የሚሉትን በማዘጋጀ ጊዜ መጀመሪያ ላይ ራሴን እንደናንተ በተማሪ ቦታ አድርጌ ነው ያሰብኩትኝ እኔ ራሴን እንደ አንድ ተማሪ አድርጌ ያሰብኩኝና እንግሊዝኛን ተምሬ ምንድነው ነው ማሳካት ያለብኝ የሚለው ግብ አስቀመጥኩኝ ያንን ግብ አቺቭ የሚያደርግ ትምህርት ለማዘጋጀት በማሰብ ማለት ነው እና ያስቀመጥኩትኝ ግብ የምማረው እንግሊዝኛ ነው ስለዚህ ፋይናሊ ይሄንን እንግሊዝኛ ቋንቋ ተጠቅሜ በቋንቋው መጽሐፍ ማንበብ መናገር እና እንግሊዝኛ የሚያወሩ ተናጋሪዎችን ደግሞ መስማት እንድችል እነዚህን አራት ስኪሎች ነው ፋይናሊ እንደ ግብ ያስቀመጥኳቸው በመሆኑም እነዚህን ደግሞ ለማሳካት ምንድ ነው ማሟላት ያለብኝ ለምሳሌ መናገር እንድችል መጽሐፍ እንድችል ማንበብ እንድችል ሰዎች የሚያወሩትን መስማት እንድችል ምንድን ነው ማሟላት ያለብኝ ለምሳሌ የሆን ነገርን በእንግሊዘኛ ለመጻፍ በምፈልግ ጊዜ ስጽፍ ምንድነው ማደርገው እጽፍ እጽፍና ፋይናሊ ፉልስቶፕ አደርጋለሁ አይደለ ከዛ ቀጥላለሁ የሆን ነገር ፋይናሊ ያ ነገር ወደ ፓራግራፍ ያድጋል በአማርኛ አንቀጽ የምንለው አይደለ ከዛ ያ ፓራግራፍ ደግሞ ሲጨማመር ኢሴ የሚባል ሰፋ ያለ ሪትን ዶክመንት ይሆናል አይደለ ይሄ ጽሁፍ ነው በዚህ ጊዜ ከሆነች ቦታ ተነስታችሁ እስከ ፉል ድረስ እስክትደርሱ ምንድነው እየተጠቀማችሁ ያላችሁት አረፍተ ነገር ነው አይደለ አረፍተ ነገር ነው ስለዚህ በጣም ፎከስ ማድረግ ያለባችሁ አረፍተ ነገር ላይ ነው ይሄ ስለ ጽሁፍ ነው ያወራውላችሁ ወደ ንግግሩም እንምጣ በምንናገር ጊዜ የምንጠቀመው አረፍተ ነገሮችን ነው የአረፍተ ነገሮች ድምር ነው ተሰብስቦ ንግግርን የሚሰጡ ስለሆነም ሁሉም ነገር ጋር ስትገቡ ትክክለኛ የአረፍተ ነገርን አመሰራረት መሻሉ በቃ የመጨረሻው ግባችን መሆን ያለበት ስለሆነም አረፍተ ነገር ምንድን ነው ወደሚለው ጥያቄ ይወስደናል ማለት ነው ይሄ ሀሳብ አረፍተ ነገር ምንድን ነው አብዛኞቻችን አረፍተ ነገር ምን ማለት እንደሆነ እናውቃለን። የሸገረን ትክክለኛ የእንግሊዝኛ አረፍተ ነገር መመስረት ነው ስለሆነም የመጨረሻው ግባችን የሚሆነው ትክክለኛ የእንግሊዝኛ አረፍተ ነገሮችን መስራት መሆን መቻል አለበት ማለት ነው ዛት ወይ ምን ታደርጋላችሁ ያን አረፍተ ነገር ንግግራችሁ ውስጥ መሰካት ያን አረፍተ ነገር ጽሁፋችሁ ውስጥ መሰካት ስለዚህ አረፍተ ነገር ምንድን ነው የሚለው ለመመለስ እንሞክር በዛ ጊዜ ይሄንን ኢንግሊሽ ፎልኮርስ መረዳት ትችላላችሁ ከየት ተነስቶ የት ያደርሳችኋል የሚለው አረፍተ ነገር ወይ ደግሞ ሴንቴንስ እንደምታውቁት ከሆነ ሙሉ ሀሳብ የሚገልጽ ባለቤት እና ግስ ያለው ሙሉ ሀሳብን የሚገልጽ የቃላቶች ስብስብ ነው አይደለ አረፍተ ነገር ለምሳሌ አበበ በሶ በላ ስል በእንግሊዝኛው ደግሞ አበበ ኤት በሶ አበበ ኤት በሶ በምል ጊዜ እዚህ ውስጥ ሙሉ አረፍተ ነገር ነው ሙሉ ሀሳብ ይሰጣል አበበ ምን አደረገ በሶ በላ ሙሉ ሀሳብ ሰጥቶኛል ስለዚህ እንደ ሙሉ አረፍተ ነገር ማለት ነው ስለዚህ እዚህ ውስጥ ምን ምን አለኝ አበበ አለኝ በሶ አለኝ በላ ቃላቶች አሉ አይ የቃላት ስብስብ ነው ስለዚህ እነዚህን ቃላቶች አሰባሰቤ ትክለኛ ይተክለኛ አረፍተ ነገር መስርቻለሁ ስለዚህ እንግሊዘኛም ላይ የዚህ አይነት አረፍተ ነገር እንዴት መስራት እችላለሁ እሚለው ይዋን ግባችን ይሆናል እንግሊሽ ፉል ኮርስም ወስዶ ወስዶ መጨረሻ ላይ የሚያደርሳቸው የት ነው ትክክለኛ የእንግሊዝኛ ያረፍተ እንድሰሩ እንድትሰሩ ማድረግ ነው ከዛ በኋላ አረፍተ ነገሮቻችሁን የተለያዩ ቀለሞችን እየቀባባችሁ ማሰማመር ትጀምራላችሁ ማለት ነው ምክንያቱም ወዴት ታደጋላችሁ ትክክለኛ የአሜሪካ ኔቲቭ ስፒከር እንደሚያወሩት ማደግ ትችላላችሁ እንዳየነው ከሆነ አረፍተ ነገር የቃላቶች ስብስብ ነው ስለዚህ ቃላቶችን ማጥናት አለብን ማለት ነው ምክንያቱም ቃላቶች ናቸው ተሰባስበው አረፍተ ነገርን የሚሰጡት ቃላቶች ጋር ደግሞ እንምጣሁን ለጊዜው አረፍተ ነገሩን እርሱት ቃላቶች ጋር እንምጣ እንደሚታወቀው እንግሊዝኛ ላይ በጣም ብዙ ሺ ቃላቶች አሉ ለምሳሌ ለመጥቀስ ያህል ወርክ play job career ቲቸር ስቱደንት እያልኩኝ በጣም ብዙ ቃላቶችን መመስረት ይችላል አይደለ እነዚህ ቃላቶች ደግሞ በተከለኛ ግራማቲካል ስትራክቸር ከተሰባሰቡ ምን ይሰጡናል አረፍተ ነገር ይሰጡናል ማለት ነው ስለዚህ አረፍተ ነገር ጋር ከመረሴ በፊት ስለ ቃላቶች ማወቅ አለብኝ ማለት ነው ቃላቶችን ለይቼ ማወቅ አለብኝ አንድ ቃልን ደግሞ ለይተን እንይ ወርክ ምትሏን እያት ወርክ ምትሏን ቃል እንያት ኦ አር ኬ አራት ሌተሮች በውስጡ ይዛለች ስለዚህ ብሬክዳውን አደረግ ነው ማለት ነው አንድ ቃል ደግሞ ብሬክዳውን ሲደረግ በውስጡ ምን ምን ይዟል ሌተሮችን ይዟል ማለት ነው ስለዚህ አንድን ቋንቋ ለማጥናት በምናስብ ጊዜ መነሻችን ነው ሌተር ነው ማለት ነው ሌተሮች ነው መነሻዎቻችን ስለዚህ አሁን ምን ላይ ደርሰናል እንግሊሽ ፉል ኮርስ የትምርት ክፍላችን ምን ምን አካቷል የሚለውን አሁን ከሌተር አንስተን እንዴት አድርጎ ትክክለኛ ነፍተ ነገር መስራት እንደምትችሉ ፓዙን አሳያቸዋለሁ? መጀመሪያ ላይ ፎከስ የምናደርገው የኢንግሊሽ ሌተሮች ላይ ነው እስካሁንም በመጣ ነው መንገድ ካያችሁ እንግሊሽ አልፋቤትን በደንብ እያየ ነው መተናል እንግሊዘኛ ላይ 26 ሌተሮች አሉ ብለን አይተናል ከዛ ባለፈ ደግሞ መሰረታዊ የማንበብ ክህሎታችሁን እንድታሳድጉ ስለ ቫውል ና ስለ ኮንሶናንት ስለሚፈጥሩት ድምፆች በጣም ለማየት ሞክረናል ይሄ ምን የትምህርት ክፍል ውስጥ ይካተታል ሌተር የሌተር ጥናት ውስጥ ነው በቃ የእንግሊዘኛ ሌተሮችን መጀመሪያ ከማጥናት እንጀምራለን ማለት ነው እና ደግሞ እነዚህ ሌተሮች ምን አይነት ድምፅ ነው የሚሰጡት የሚሉትን ነው የምታዩት ከዛ በማስከተል ደግሞ እነዚህ ሌተሮች ቅድም እንዳለው ይሰባሰቡና ምንን ይሰጡናል ቃላቶችን ይሰጡናል በእንግሊዝኛው ወርድ የምንለውን ማለት ነው እሱን ይሰጡናል አይደለ ስለዚህ በማስከተል ደግሞ እንግሊዝኛ ላይ ስላሉት ቃላቶች ነው በሰፊው የምናየው ማለት ነው እሱ ትምህርት ምን ይባላል ፓርሶፍ ስፒች እንለዋለን ፓርሶፍ ስፒች በጣም ጠቃሚ የእንግሊዝኛ ግራመር ትምህርት ነው በፓርስ ኦፍ ስፒች ስር ስምንት የቃል ክፍሎችን እናያለን ናውን ፕሮናውን አጀክቲቭ ቨርብ አድቨርብ ፕሪፖዚሽን ኮንጃክሽን ኤንድ የመጨረሻ ኢንተርጃክሽን እነዚህ ስምንት የቃል ክፍሎች እንግሊዝኛ ላይ ለምታደርጉት የጥናት ፓዛቹ ላይ በጣም ትልቅ አገልግሎት አላቸው ቨርብን ሳታውቁ ስለ ቴንስ ማወቅ አትችሉም ለምሳሌ ምክንያቱም ያለ ቨርብ አረፍተ ነገሮች መቆም አይችሉም ሁሉም አረፍተ ነገር ውስጥ ቨርቦች ይገኛሉ ስለዚህ ትክክለኛ የቨርብ አጠቃቀምን ማወቅ አለባችሁ ማለት ነው ሀልፒንግ ቨርብ የሚባለው አሉ ሜን ቨርብ የሚባለው አሉ ሞዳል ቨርብ የሚባለው አሉ በጣም ብዙ አይነት አሉ አይደለ እነሱን በسرዓት ማወቅ አለባችሁ ለትክክለኛ አረፍተ ነገር አመሰራራታችሁ ማለት ነው ስለዚህ እሱንም ያው በጊዜው እንدرسበታለን ከዚህ ቪዲዮ መጨረሻ ላይ የእንግሊዘኛ ፉል ኮርስ ሙሉ ትምህርታችንን ማስቀምጥላችሁ ይሆናል እሱን ማየት ትችላላችሁ ስለዚህ በፓርስ ኦፍ ስፒች ስር እንግሊዘኛ ላይ ስለሚገኙት የቃል ክፍሎች በደንብ እናያለን እነዚህን የቃል ክፍሎች ማወቅ ዋነኛ ጥቅሙ ምንድን ነው ትክክለኛ ግራማቲካል ስትራክቸር የጠበቀ አርፍተ ነገር እንድትሰሩ በጣም ያግዛቸዋል ምክንያቱም ለምሳሌ ቴንስ ላይ ሲምፕል ፓስት ለምሳሌ እንደ ኤግዛምፕል ና ሲምፕል ፓስትን እንመሰርት ስንል ሲምፕል ፓስት ላይ መጀመሪያ ሳብጀክት ይመጣል ትባላላችሁ ቀጥሎ ደግሞ ቨርብ ይመጣል ይሄ ነው በቃ ስትራክቸሩ ይሄን ስትራክቸር ከጠበቃችሁ ትክክለኛ አረፍተ ነገር መስራት ትችላላችሁ ስለዚህ በሳብጀክት ቦታ ደግሞ መምጣት ያለበት ቨርብ አጀክቲቭ አድቨርብ ምናምን ሳይሆን ናውንና ፕሮናውኖች ናቸው ስለዚህ ይሄ የፓርት ኦፍ ስፒች ይጠቅማቸዋል ማለት ነው ናውኖችን እንድትለዩ ያደርጋቸዋል ፕሮናውኖችን እንድትለዩ ያደርጋቸዋል ስለዚህ ያለያቻቸው ፕሮናውና ናውኖች በሳብጀክት ቦታ አስገብታችሁ ትክክለኛ አረፍት ነገሮችን ለመስራት ከፍተኛ እገዛ ይሰጧቸዋል ማለት ነው ኦኬ አሁን ላይ ቃላቶችን በሰፊው አውቀናል ብለን እናስብ በማስከተል ደግሞ አረፍተ ነገሮችን ወደ መስራት ነው የምንገባው ትክክለኛ አረፍተ ነገሮችን ወደ መስራት እንገባለን አረፍተ ነገሮች እንደምታቁት አራት አይነት አረፍተ ነገሮች አሉ ምናልባት ላታቋቸውም ትችላላችሁ ይሄ ራሱን የቻለ ትምህርት ተዘጋጅቶለታል ሴንቴንስ ኤንድ ዜር ታይፕ ብለን አረፍተ ነገሮችና አይነቶቻቸው አረፍተ ነገር ለአራት ይከፈላሉ ጀስት አሁን ስማቸውን ለመጥራት ያህል ዲክላሬቲቭ ሴንቴንስ የመጀመሪያው ዲክላሬቲቭ ሴንቴንስ እንለዋለን ሁለተኛው ደግሞ ኢንተሮጋቲቭ ሴንቴንስ ሶስተኛው ደግሞ ኢምፔራቲቭ sentence የመጨረሻው ደግሞ exclamatory ሴንቴንስ ብለን ለአራት እንከፍላቸዋለን ማለት ነው እናም ንግግሮቻችን ጽሁፎቻችን ማንኛውም ከእንግሊዘኛ ጋር የሚገናኝ ነገር በእነዚህ አራት አረፍተ ነገሮች የታጠረ ነው ዲክላሬቲ ሴንቴንስ ኢንትሮጋቲቭ ኢምፔራቲቭ እና የመጨረሻ ኤክስክላማቶሪ ሴንቴንስ የምላቸው እነዚህ አራቱ ናቸው አንድ ሰው ወይ የሆነ ንግግር ሊያደርግ ይችላል ወይ ጥያቄ ሊጠይቅ ይችላል ወይ ትእዛዝ ሊያስተላልፍ ይችላል ወይ ደግሞ የመደነቅ ስሜቱን በንግግር ሊገልጽ ይችላል እነዚህ አራት ነገሮች ናቸው ማለት ነው ዲክላሬቲቭ የምንለው የመጀመሪያው የአረፍተ ነገር አይነት እኔ አሁን ለምሳሌ ለእናንተ አሁን የማብራራው ነገር ማለት ነው ለምሳሌ ሴንቴንስ ማለት ይሄ ይሄ ነው ብዬ በፉልስቶፕ የምጨርሰው የዚህ አይነት አረፍተ ነገር ይባላ ዲክላሬቲቭ የሆን ነገር ዲክሌር ማድረግ የሆን ነገር ስቴት ማድረግ በቃ የሆን ነገር እንደዚህ ነው ብላችሁ ስቴት ስታደርጉ ነው ሁለተኛውን ለምሳሌ ኢንትሮጋቲቭ እኒው ኢንትሮጋቲቭ የምንላቸው ኮስሽን ናቸው ጥያቄ ናቸው የሰው ልጅ ወይ ይሁን ነገርን ዲክላሬት ያደርጋል ወይ ደግሞ ማወቅ የሚፈልገውን ነገር ደግሞ ይጠይቃል ማለት ነው ለምሳሌ ተማሪዎችን የሆነ ጥያቄ ይጠይቃሉ በዛ ጊዜ ሄዶ ሄዶ በፉል ማርክ ያልቃል ማለት ነው ይሄ አንደኛው የአረፍተ ነገር አይነት ነው ሶስተኛው ደግሞ ተዕዛዝ ነው ለምሳሌ የሆነ ሰው ላዝ ይችላል ሄዴ ይሁን ነገር አምጣል ሊለው ይችላል ይሄ ዲክላሬቲቭ አይደለም ወይ ደግሞ ኢንትሮጋቲቭ አይደለም የመጨረሻዋ ደግሞ ኤክስክላማቶሪ ኢሞሽንን የምንገልጽባቸው አረፍተ ነገር አይነቶች ናቸው ለምሳሌ ባጭሩ ዋው ማለት ይችላሉ የሆን ነገር የሚያስደንቀኝ ነገር ሳይ ዋው እላሉ አይደለ ስለዚህ ይቺ ዋው የምትለዋ ምንድነች የመደነቅን ስሜት የምታሳይ ነች ማለት ነው ስለዚህ ንግግሮቻችን በእነዚህ አራት የአረፍተ ነገር አይነቶች የታጠረ ነው ማለት ነው ስለዚህ ሴንቴንስ ጋር በምንደርስ ጊዜ ዋናው አላማችን ምንድነው ትክክለኛ ዲክላሬቲቭ ሴንቴንስ መስራት ትክክለኛ ኢንትሮጋቲቭ ሴንቴንስ መስራት ትክክለኛ ኢምፔራቲቭ ሴንቴንስ መስራት ትክክለኛ ኤክስክላማቶሪ ሴንቴንስ መስራት እነዚህን በሌላ ቋንቋ ለምሳሌ ብንቀይራቸው በትክክለኛ መንገድ የሆን ነገር ለሰው ማብራራት እሱ ዲክላሬቲቭ ሴንቴንስ ይባላል የሆን ነገር የሆን ነገር ነው ብለን በፉል ስቶፕ ምንጨርሰው ያረፍተ ነገር አይነት ማለት ነው ሁለተኛው ደግሞ ማወቅ የምንፈልገውን ነገር በትክክለኛ የግራማቲካል ስትራክቸር መጠየቅ ጥያቄዎችን መጠየቅ ለምሳሌ ዲዩ ስፒክ ኢንግሊሽ እላሉ አይደለ ይሄ ጥያቄ ነው አይደለ ጥያቄን እንዴት መጠየቅ ይችላሉሁ የሚለውን ማወቅ ያስፈልጋል ማለት ነው እሱ ሰከንድ ፓርት ነው ሁለተኛው ክፍል ነው ሶስተኛው ጋር ደግሞ ሰዎችን ትእዛዝ ማስተላለፍ የሆነ ነገር አቀብለኝ እንላለን እንዴት ሰዎችን ትዕዛዝ ማስተላለፍ እንችላለን እሱም አንደኛው ያረፍተ ነገር አይነት ነው በጣም ጠቃሚ ነው የመጨረሻው ደግሞ ስንደነቅ ለምሳሌ የሆነ ሰው መደነቅ ብቻ አይደለም ኢሞሽኖችን ነው የተለያዩ ኢሞሽኖችን ነው የምትገልጹት የሆነ ሰው በአማርኛ ለምሳሌ ከሀገር ሀገር የዘይነት ነገሮች ይለያያሉ ዋው እምትለው ለምሳሌ የአማርኛ ዲክሽነሪ ላይ የለም የእንግሊዝኛው ላይ ብቻ ነው አይደለ ያለው አማርኛ ላይ ለምሳሌ የሆነ ሰው ጉዳት ሲደርስበት ብሎ ይጮሃል አይደለ ይሄም ለምሳሌ ምን ይባላል በእንግሊዝኛ ኤክስክላማቶሪ ሴንቴንስ ማለት እንችላለን እንግሊዘኛው ጋር ስትመጡ ደግሞ እንግሊዘኛው ኡኡን አያቆ ኡ የሚባለው በእንግሊዘኛ ሄልፕ ሄልፕ ነው ሊሉ የሚችሉት እነሱ አይደለ ስለዚህ እንዴት አደርጋችሁ ዲክላሬቲቭ ሴንቴንስ መስራት እንዴት አደርጋችሁ ኢንትሮጋቲቭ ጥያቄዎችን መጠየቅ መቻል አለባችሁ እንዴት አደርጋችሁ ትእዛዝ ማስተላለፍ አለባችሁ እንዴት አደርጋችሁ ኢሞሽንን የሚገልጹ አረፍተ ነገሮችን መመስረት ትችላላችሁ ይሄ ነው በቃ ዋናው ትልቁ ግባችን ይሄ ነው ይሄንን ለማሳካት ነው ቴንስን የምንማረው ይሄን ለማሳካት ነው ኮንዲሽናል ሴንቴንስ ምን እናማረው ፓሲቭ ቮይስ ምን አክቲቭ ቮይስ ምን ሁሉም የግራመር ትምህርቶች እነዚህ ለማሳካት ነው የምንማረው ማለት ነው በሌላ ነገር አትዩአቸው ስለዚህ ትክክለኛ አረፍተ ነገሮችን ለመስራት ዋነኛውና ትልቁ ግባታችን ማን ነው ከሁሉም የግራመር ትምህርቶች ቴንስ ነው አንድ ሰው ቴንስን ጠንቅቆ አወቀ ማለት የሚፈልገውን ፈርጀ ብዙ አረፍተ ነገሮች ሺህ በላይ ሊሆኑ ይችላሉ አረፍተ ነገሮች ክሬት ማድረግ ይችላል የፈለገውን ሀሳብ በቴንስ መግለጽ ይችላል ለምሳሌ የተለያዩ ሰዎች ፊልም በማየት ንግግሮችን ይሸመድዳሉ የሆነ ፊልም ላይ ለምሳሌ ዲ ስፒክ የምትል የሆነች ንግግር ይይዙና ያችን እያዳበሩ ይጠቀሟታል ጥሩ ነው መጥፎ ነው እያልኩ አይደለም ነገር ግን ቴንስ ከሱ የተሻለ መንገድ ነው 12 ቴንሶችን በማወቅ የፈለጋችሁትን አረፍተ ነገር መመስረት ትችላላችሁ የፈለጋችሁትን ለምሳሌ አንድ የቴንስን ጥቅም እዚህ ጋር አስረዳችሁ በተደጋጋሚ ለምሳሌ የማደርገው የሆነ ድርጊት አለ እንበል ለምሳሌ እሁድ ሁድ ሁሌ ቤተ ክርስቲያን ይሄ ድርጊት ምንድነው እሁድ ሁድ ሁሌ ሪፒት የምትደገም ድርጊት ነች ሌላ ደግሞ ልጥራላችሁ ሁሌ ጧጧት ስራ ሁለት ተኩል ገባሉ እነዚህ ምን ምንድን ናቸው የሚደጋገሙ ድርጊቶች ናቸው አይደለም የዚህ አይነት ማንኛውንም ድርጊት አረፍተ ነገር ፈጥሬ ለማውራት በምፈልግ ጊዜ ሲምፕል ፕሬዘንት የምትባል ሳብጀክትና ቨርቧን የምጠቀምባት የሆነች ስትራክቸር መጠቀም ነው የሚያስፈልገኝ ሌላ ንግግር መሸምደድ ምናምን አያስፈልገኝም ሳብጀክት ማን ድርጊቱን የሚደጋግመው እኔ ነኝ አይደለ ስለዚህ ሳብጀክቴ አይ ነው የሚሆነው ስለ ራሴ እያወራው ስለሆነ ማለት ነው ለምሳሌ ወደ ስራ ሁሌ ጧጧት የሚሄድ ከሆነ አይ ጎ ቱ ወርክ ኤቭሪ ሞርኒንግ አይደለ ስለዚህ አይ ሳብጀክት ነች ጎ የምትል ደግሞ አንድ ቨርብ ነች ስለዚህ አይንና የሆነ ቨርብ አይንና የሆነ ቨርብ እያደረግኩኝ ሁሌ የምደጋግመውን ድርጊት በአንድ ቴንስ በማወቅ ብቻ ያን ሁሉ ሀሳብ መግለጽ ይችላለሁ ማለት ነው ቴንስ በጣም ጠቃሚ ነው ቴንስ ላይ በምንደርስ ጊዜ ያው በደንብ ተዘጋጅ ነው ማስተምራችሁ እሱን አታስቡ ችግር የለውም በማስከተል ቴንስ እንዳልኳችሁ በጣም ይጠቅሟችኋል ቴንስ ካወቃችሁ በቃ ኦል ሌቭልን አልፋችሁታል በየ ነው ማምነው ቴንስን በስርዓት ከተረዳችሁት ኢንተርሚዲት ሌቭልን ጥሳችሁ ተይዳችኋል በየ ነው የማስበው ምክንያቱም ቴንስ ለብዙ ነገር መሰረት ነው የሚሆነው ከቴንስ በኋላ የሚመጡ ማንኛውም ትምህርቶች ዲፔንድ የሚሆኑ ቴንስ ላይ ነው ቴንስን አወቃችሁ እንበል ከዛ በኋላ አልጨረስኩም ወይ ብላችሁ ልታስቡት ትችላላችሁ አይደለም ከዛ በኋላ ደግሞ አረፍተ ነገሮቻችሁን የምታዳብሩበት ወይ እያስፈልጋችኋል ኮንዲሽናል ሴንቴንስ የሚባላል አሁን ኮንዲሽናል ሴንቴንስ ምንድን ነው ምና የሚለውን እዚህ ጋር አልጠቅስም ስለዚህ ሌሎች አስፈላጊ የሚሆኑ አረፍተ ነገሮች መምጣታቸው አይቀርም እነሱን ደግሞ ስቲል አሁንም ቴንስን ይዛችሁ ነው ኮንዲሽናል ሴንቴንስ ስትማሩ ለምሳሌ ቴንስ አለ ውስጥ ቴንስን አትለቁትም ቀጥሎ ደግሞ ፓሲቭና አክቲቭ ቮይስ የሚባል ትምህርት አለ በጣም ጠቃሚ እሱም አሁን ቴንስን ይዛችሁ ነው የምትሄዱት ቴንስ ቦታ አለ ከዛ በኋላ በማስከተል ደግሞ ሪፖርተር ስፒች ይባላል ሪፖርተር በጣም ጠቃሚ ነው ይሄኛውንም ስትሰሩ ለምሳሌ ትክክለኛ ቴንስን አጠቃቀም ማወቅ ያስፈልጋል ስለዚህ እንደዚህ ያደረግን እነዚህ ያልናቸውን አራት አረፍት ነገር አይነቶች ኢምፔራቲቭ ከመጀመሪያው ልጀምር ዲክላሬቲቭ ኢንትሮጋቲቭ ኢምፔራቲቭ እና ኤክስክላማቶሪ ሴንቴንስ እነዚህን አራቱን እንዴት አድርገን መስራት እንችላለን የሚሉትን በቴንስ በሞዳል ቨርብስ በፓሲቭ እና በአክቲቭ ቮይስ በኮንዲሽናል ሴንቴንስ በሪፖርተድ ስፒች በሪላቲቭ ክሎዝ ምናምን እነዚህ እያሰፋን በደንብ እናያለን ማለት ነው የእያንዳንዱ ደግሞ የግራመር ትምህርት ጥቅም በደንብ ነው ማብራራላችሁ እሱን እያንዳንዱ ትምህርት በምንደርስበት ጊዜ እምና ይሆናል ስለሱ እንድትጨነቁ አልፈልግም ከዛ እነዚህ መሰረታዊ የግራመር ትምህርቶች ናቸው ቴንስ ኮንዲሽናል ሴንቴንስ ፓሲቭ ቮይስ አክቲቭ ቮይስ ምናምን እስካሁን የጠራ ናቸው እነዚህ መሰረታዊ የግራመር ትምህርቶች ናቸው እነዚህን ጠንቀቃችሁ ካወቃችሁ የግራመር ትምህርት በቃ ኦልሞስት አልቋል ማለት እንችላለን ከዛ አንዳንድ አዲሽናል ግራመር ሌሰኖችን እጨምርላችኋሉ ሞር እንግሊዝኛችሁ እንዲዳብር ማለት ነው ታኩሽን የሚባሉሉ ለምሳሌ ለመጥቀስ ያህል ታኩዌሽን አሉ ያው እነሱንም በምንደርስባቸው ጊዜ በነገራችሁ የተሻለ ነው የሚሆነው። አጀክቲቮችን በመጠቀም ኮምፓሪዝኖችን መስራት እንችላለን ኮምፓራቲቭ ዲግሪ እና ሱፐርላቲቭ ዲግሪ የሚባሉ ታቋቸው እነሱን እነሱን እያየን እንግሊዝኛችሁን እያዳበርን እንሄዳለን ማለት ነው ስለዚህ ግራመሩን በዚህ መልኩ ጨረስን ማለት እንችላለን ግራመር በቃ አልቋል በዚህ መልኩ ነው የምናጠናቀቁ ግራመርን ነገር ግን ግራመር ደግሞ ብቻውን በቂ አይሆንም ምን ማድረግ አለባችሁ ለምሳሌ ግራመር ቴንስን እንዴት መጠቀም እንዳለባቸሁ ያሳያችኋል ብያችኋል አይደለም ለምሳሌ ቀደም አንድ ቴንስ ለኤግዛምፕል ወስደናል ሲምፕል ፕረዘንት የምትባል ቴንስ አይተናል አይደል ሲምፕል ፕረዘንት እንዴት ነው የምትሰራው ሳብጀክት ፕላስ ቨርቧን ዋን ሳብጀክት አስቀድማለሁ ቨርቧን ዋን አስከትላለሁ ከዛ የሲምፕል ፕረዘንት አርፍተ ነገሮችን በዚህ መስራት ይችላል ማለት ነው ነገር ግን በቨርቦቹ ቦታ የሚገቡትን ቃላቶች ማወቅ አለባችሁ ቨርብ ምን እንላቸው ለምሳሌ ላይክ ጎ ጎ ምን እንለው ቨርብ ነው ድርጊት ነው ስለ ቨርብ እንመጣለን የዛሬው ትምርታችን ምን ምን እናያለን የሚለው ነው እንጂ ስለ ነቨር ስለ ቴንስ አይደለም የዛሬው ትምርታችን ኮንፊዥን እንዳትሆኑ ጎን እናቃለን ለምሳሌ ካም መምጣት ነው እናቀዋለን ዎሽ ማጠብ ነው እናቀዋለን ድራይቭ መንዳት ነው እናቀዋለን ስለዚህ እነዚህን የምታውቋቸውን የቃላት ክምችቶቻችሁ ማደግ አለባቸው ለምሳሌ ጥርስ መፋቅ ምን ሊሆን ይችላል ቨርብ ነው ድርጊት ነው አይደለ እሱን ማወቅ አለባችሁ ልብስ ማድረግ ለምሳሌ ቨርብ ነው እሱም ማወቅ አለባችሁ የተለያዩ ድርጊቶች አሉ አይደለ ለምሳሌ ኳስ መለጋት ድርጊት ነው መሮጥ ድርጊት ነው መብላት ድርጊት ነው እነዚህን የሚገልጹልኝን ቃላቶች ማወቅ አለብኝ ይሄ ወደ ምን ትምህርት ይወስደናል ቮካብለሪ ወደ ትምህርት ይወስደናል ማለት ነው ቮካብለሪ ስለዚህ ቮካብለሪያችሁን በስር በስሩ ማሳደግ አለባችሁ ማለት ነው ቮካብለሪ እንዴት ነው የሚያድገው ዲክሽነሪዎችን በማገላበጥ ሊሆን ይችላል ከዛ ደግሞ ያንድን ቃል አንድን ቃል ትርጉሙን ካወቃችሁ በኋላ አጠቃቀሙስ በምን መልኩ ነው የሚለውን ማወቅ ይኖርባቸዋል። እሱንም ያው የቮካብለሪ ትምህርቶችን በመሀል በመሀል እለቅላችኋለው እናያለን እነሱን ከዛ በማስከተል ቤዚክ ስፖክን ኢንግሊሽ እናያለን ስፖክን ኢንግሊሽን እንደምን እንድታዩ ትፈልጋለው እስካሁን የተማር ነውን ትምህርት ግራመር ብለን ብዙ ነገሮችን አይተናል አይደለ ቮካብሪ ብለን ደግሞ ብዙ ቃላቶችን ደግሞ እናያለን ስለዚህ እነዚህ ነገሮች ወደ ሙከራ ማውጣት ነው ስፖክን ማለት የመጨረሻው ግባችን ምንድን ነው ብለናል አንደኛው መናገር ነው አይደለ ስለዚህ ትክክለኛ ግራመር አጠቃቀም ካወቃችሁ በኋላ ያንን ተጠቅማችሁ ወደ ንግግር ማምጣት አለባችሁ በመሆኑም ግራመር ብለን ቮካብለሪ ብለን የተማርነውን በሙሉ ወደ ሙከራ ማምጣት አለብን ስለዚህ እየተነጋገርን ፕራክቲስ እያደረግን ለማዳበር ሞክራለን ማለት ነው ለምሳሌ ይህን እንደምንድትረዱ ትፈልጋለው ለምሳሌ የሆነ ቫይረስ ወይ ደግሞ ሌላም ነገር በሚመጣ ጊዜ ላይክ ኮሮና ቫይረስ በሚመጣ ጊዜ ላብራቶሪ ውስጥ ቁጭ ብለው ለብዙ ወራቶች ቫክሲንን ዴቨሎፕ ሲያደረጉ ቆይተዋል አይደለ ላብራቶሪ ውስጥ የሚሰራው ነገር እንደ ግራመር አስቡት ግራመርን እንደመማር አስቡት ከዛ ፋይናሊ ደግሞ ያ ቫክሲን መሞከር አለበት አይደለም መስራት አለመስራቱ መሞከር አለበት አይደለም ስለዚህ ስፖክን ኢንግሊሽ የምንማረው ነገር የተማርነውን ነገር ወደ ፕራክቲስ ወደ ሙከራ ነው የምናመጣው ማለት ነው ስለዚህ ቤዚክ ስፖክን ኢንግሊሽን እሱ ላይ እናያለን በዚህ ጊዜ ቤዚክ የሆኑ ኤክስፕሬሽኖችን እናያለን ምን ማለት ነው ስፖክን ኢንግሊሽ ማለት በተለያዩ ሲትዌሽኖች ላይ መናገር ያለባችሁን ነገሮች ማወቅ ማለት ነው ለምሳሌ ባንክ ቤት በምትገቡ ጊዜ የምትጠቀሟቸው ቤዚክ የሆኑ ኤክስፕሬሽኖች ይኖራሉ ከብር ጋር የሚገናኙ ለምሳሌ ንግግሮች አሉ አይደለ እነሱን ማወቅ ሆቴል ገብታችሁ ደግሞ ከአስተናጋጅ ጋር የምትነጋገሩት ከዌተር ወይ ደግሞ ከዌትረስ ጋር የምታወሩት የሆነ ንግግር አለ አይደለ ስለዚህ እነሱ ስፖክን ኢንግሊሽ ይባላሉ እነሱን የምናየው በስፖክን ኢንግሊሽ ነው ለተለያዩ ሲዌሽኖች የተለያዩ ኤክስፕሬሽኖችን እንዴት መናገር እንደምትችሉ የምናይበት የትምህርት ክፍል ነው ግራመር ላይ የተማርነው ትምህርት ለምን ጠቅሟችኋል ትክክለኛ አረፍተ ነገሮችን ህጉን የጠበቀ አረፍተ ነገር እንድትሰሩ ረድቷቸዋል በቃ ትክክለኛ ፋውንዴሽን መሰረት ጥሎላችኋል ስፖክን እንግሊሽ ደግሞ ምንድ ነው እዛ ጋር ማይንዳችሁ ውስጥ የከተታችሁትን ነገር ወደ አፋችሁ እንድታመጡት ያግዛችኋል አፋችሁ እንዲፍታታ ያደርጋችኋል ስለዚህ በዚህ ሰዓት መናገር ችላችኋል ሀሳባችሁ መግለጽ ይችላችኋል እንበል ከዛ በኋላ ስጨርሰናል ወይ ነው እዚህ ሌቪል ላይ ከደረሳችሁ በጣም ትልቅ ነገር ነው ከዛ በኋላ ግን እንግሊዝኛ በቃ አያበቃም እኔም አሁ ለምሳሌ አስተማሪ በሆንም እኔም ገና አልጨረስኩኝም ፓዙ ላይ የሆነ ቦታ ነው የምገኘው ስለዚህ ራሴን ለማዳበር ሁሌ አዳዲስ ነገሮችን ዲግ አደርጋለሁ ማለት ነው ከዛ በኋላ የመጨረሻው ደግሞ ወዴት ሌቭል ሎ ማደግ ያለብን ኔቲቭ ስፒከር ኔቲቭ ስፒከር የምንላቸው አሜሪካ ውስጥ ያሉ ኢንግላንድ ውስጥ ያሉ ይሄ እንግሊዝኛን አፍ መፍቻ ቋንቋቸው ያደረጉ የሚናገሩት ንግግር ሌቭል ላይ ለመድረስ መጣር አለብን እሱን ደግሞ የምናደርገው የተለያዩ ቴክኒኮችን በመጠቀም ነው ላይክ አይዲምስ የሚባሉ አሉ በአማርኛው ለምሳሌ በብዛት የምንጠቀማቸው ምንድነው ፈሊጣ ያነጋገር ምንላችኋሉ አይደለ አንድ ሰው እነዚህን ኤክስፕሬሽኖች ፈሊጣ ያነጋገር ሊባሉ ይችላሉ አንዳንድ የሆኑ አሪፍ የሚባሉ ኤክስፕሬሽኖች አሉ አይደለ እነሱ ንግግር ውስጥ ሲከት ንግግሩ ሆን ያደገ ፍለሪሽ ያደረገ ንግግር ይመስላል ስለዚህ እንግሊዘኛችሁም እንዲያምር አይዲምሶችን እናያለን በማስከተል ደግሞ እስላንግ የምትባል እስላንግ በሆነ ስፔሲፊክ እድሜ ክልል ላይ ያሉ የሚያወሩት ለምሳሌ ኢትዮጵያ ውስጥ ወጣቶችና ትላል ጎልማሳ ሰዎች የሚያወሩት ንግግር ተመሳሳይ አይደለም አይደለ ወጣቶች አካባቢ ሞር ያራዳ ቋንቋ የምትባል ነገር አለች አይደለ የአራዳ ቋንቋነቱ ያው በጣም የሰፋ ሊሄድ ይችላል ጨርቆስ አካባቢ የሚያወሩት ያራዳ ቋንቋና ሌላ አካባቢ የሚያወሩት ያራዳ ቋንቋ በጣም የተለያየ ይችላል የሆነ ቦታ ሄዳችሁ ኮምፕሊትሊ የሚያወሩት ነገር ላይገባችሁም ይችላል አይደለ ስለዚህ ቋንቋ እስከሆነ ድረስ ደግሞ ንግግሮችንም ማወቅ ያስፈልገናል ማለት ነው እነዚህ ምን ይባላሉ በእንግሊዝኛው ስላንግ እንላቸዋለን ስለዚህ ስላንጎችንም እናያለን እነዚያውን በጊዜያቸው ነው የሚደርሱት ከዛ ደግሞ ፕሮናንሴሽናችሁ መሻሻል አለበት አፍ መፍቻ ቋንቋችን አማርኛ ሊሆን ይችላል ወይ ደግሞ ሌላ የሀገር ውስጥ ቋንቋ ሊሆን ይችላል አይደለም በዚህ በአማርኛ ፕሮናንሴሽን እንግሊዝኛን መናገር የለብንም እንግሊዝኛ ራሱን የቻለ ፕሮናንሴሽን አለው የድምፅ አወጣጥ ስለዚህ እሱንም እምና ይሆናል ማለት ነው ስለዚህ በዚህ መልኩ ኢንግሊሽ ፎልኮርሳችንን ኮርሳችንን ይሆናል ይሄ ቪዲዮ እንዳለቀ መጨረሻ ላይ የእንግሊሽ ፉል ኮርስ ሰሪ ያሉት እያንዳንዱ ትምህርቶች በኦርደር የተቀመጡ ይመጡላችኋል እነሱን እያያችሁ እራሳችሁን ማዘጋጀት የምትችሉ ይሆናል በመሆኑም ጀስት አንዴ ለመከለስ ያህል ዋናው ግባችን መሆን ያለበት እንግሊዘኛን በምንማር ጊዜ ዋናው ግባችን መሆን ያለበት መጨረሻ ላይ እንግሊዘኛን ቋንቋ በመጠቀም ትክክለኛ ረፍተ ነገሮችን መመስረት መሆን አለበት ትክክለኛ ያረፍተ ነገር ሰራችሁ ማለት ያን ረፍተ ነገር ንግግራችሁስ መክተት ትችላላችሁ ያን አረፍተ ነገር አምጥታችሁ ጽሁፋችሁስ መክተት ትችላላችሁ ያኔ እንግሊዘኛን ቻላችሁ ይባላል ማለት ነው ይሄን ለማድረግ ደግሞ አልፋ አልፋቤት ነው የጀመር ነው እንግሊዘኛ ላይ 26 ሌተሮች አሉ እነሱን አይተናል እነሱ 26 ሌተሮች ደግሞ የተለያየ ድምጽ ነው የሚሰጡት የእነዚህ ሌተር ጥቅም ዞሮ ዞሮ ምንድነው ድምጾችን መፍጠር ነው አንድ ቃል ወርድ የሚል ለምሳሌ ቃል ወርክ የሚል ቃል ለምሳሌ ወ የምትለዋ ድምጽ የተገኘችው ከእንግሊሽ ሌተር ውስጥ ነው ወርክ ር የምትለዋ ድምጽ የተገኘችው አልፋ አልፋቤት ውስጥ ነው ስለዚህ እንግሊሽ አልፋቤት ና ድምጻቸውን ጠንቅቆ ማወቅ ያስፈልጋል እሱ ለቤዚክ ሪዲንግ ስኪላችሁ በጣም ጠቃሚ ይሆንላቸዋል ከዛ በማስከተል ደግሞ ቃላቶችን ፓርት ኦፍ ስፒች የምንለው ናውን ፕሮናውን አጀክቲቭ ቨርብ እያለን የምንጠራቸው ስምንቱ የቃል ክፍሎችን በጣም ማወቅ ያስፈልጋል ስፔሻ ቨርብ ቨርብ በጣም ማወቅ ያስፈልጋል ለምን ቨርብን ማወቅ ለቴንስ በጣም ጠቃሚ ስለሆነ ማለት ነው ቴንስን አወቃችሁ ማለት ደግሞ ትክክለኛ ያልፍተ ነገሮችን ወደ መስራት መታችዋል ለማለት ነው ስለዚህ በዚህ መልኩ እምናስከደው ይሆናል ከኤዩብ ጋር መልካም ቆይታ አመኝላችኋለሁ ሰብስክራይብ ያደረጋችሁ ሰብስክራይብ በማድረግ የቻናላችን ቤተሰብ በመሆን ለእኛ መገዛችሁን አሳዩን አመሰግናለሁ